የሽኔ አካዳሚ ሰላም እንዴት ናችሁ ሁላችሁም በእያላችሁ በሰላም ይድረሳችሁ እንደተለመደው ሰላም ብያለሁኝ ሀገራችንንም ሰላም ያድርግልን በዛሬ ቪዲዮ ይዤላችሁ የቀረብኩትኝ ስለ ዲኤንኤ ሪፕሊኬሽን ስለሚል ይሆናል ማለት ነው ስለዚህ በዚህ ውስጥ እንግዲህ ሳማራይዝ አድርገን ዲኤንኤ ሪፕሊኬሽን ስቴፖቹን ምን እንደሚመስሉና በዛ ውስጥ ኢንቮልቭ የሚያደርጉ ኤንዛይሞችን እያንዳንዳቸውን ፋንክሽናቸውን የምናየው ይሆናል ማለት ነው አሁን ወደ ዲስክሪፕሽናችን እንሄዳለን So, ወደ ዲስክሪፕሽናችን ስንሄድ ዳይሬክትሊ ወደ ሪፕሊኬሽን እንዴት ነው ሪፕሊኬት የሚያደርጉት የሚለውን ከማየታችን በፊት ዲኤንኤ ሪፕሊኬሽን ምን ማለት ነው የሚለውን መመለስ አለብን So, by definition, DNA replication is a process by which the DNA makes a copy of itself. ማለት ነው ስለዚህ አንድ DNA molecule ራሱን copy ማድረግ ወይም ማባዛት replication ይባላል ማለት ነው ስለዚህ ሴሎች divide ከማድረጋቸው በፊት ያላቸውን genetic material ወይም DNAቸውን duplicate ያደርጋሉ ስለዚህ ይሄ duplicate የሚያደርጉበት mechanism DNA replication ይባላል ለምንድን ነው replicate የሚያደርጉት ስንል አንደኛ ኦልሞስት የፓረንት ሴሉ ጄኔቲክ ማቴሪያሉ ዲኤንኤ ውስጥ ስለሆነ ስቶር የሆነው ይሄንን ዲኤንኤ ሞለኪውል ወደ ዳውተር ሴሎች ወይም ደግሞ ኒውሊ ሲንተሳይዝ ወደሚሆኑት ወይም ደግሞ ወደ ኦፍስፕሪንጉ ጀስት ኤክስቼንጅ ለማድረግ ወይም ደግሞ ትራንስፈር ለማድረግ ይሄ ዲኤንኤ ምን መሆን አለበት ሪፕሊኬት ወይም ዱፕሊኬት መሆን አለበት ማለት ነው ዘን የፓረንት ሴሉ ጄኔቲክ ማቴሪያል ወደ ኒውሊ ሲንተሳይዝድ ወደ ሆነ ወይም ደግሞ ወደ ኦፍስፕሪንጉ ወይም ወደ ቻይልዱ ምን ይሆናል ማለት ነው inherit ይሆናል ወይም ደግሞ እንደ transfer ይሆናል ማለት ነው ስለዚህ how it can be የሚለውን ከማየታችን በፊት አሁንም almost DNA structureን ማየት ጠቃሚ ይሆናል ስለዚህ እንደሚታወቀው DNA double stranded ነው ስለዚህ double stranded ነው plus antiparallel ነው opposite ናቸው ሁለቱ ስትራንዶች opposite እና antiparallel ናቸው ስለዚህ እዚህ structureው ላይ በመናይበት ጊዜ አንድ strand ወይም የመጀመሪያው strand 5 to 3 prime move ካደረገ ሁለተኛው opposite ስለሆነ 3 prime to 5 prime ነው ማለት ነው ስለዚህ ውስጥ ላይ ደግሞ ምንዎች አሉ nitrogenous baseዎች አሉ ይሄንን በሌላ picture look ስለዚህ 5 prime to 3 prime 3 prime to 5 prime opposite እና antiparallel ናቸው የምንለው በዚህ ወይ ነው ማለት ነው ስለዚህ look so ይሄ structure ማለት almost ይሄ ተመሳሳይ ናቸው ስለዚህ ሁለቱ structureዎችን interchangeably መጠቀም ይችላል ስለዚህ እዚህ ጋር ዳብል ስትራንድድ አለ አንደኛው ስትራንድ ይሄ ነው ሁለተኛው ስትራንድ በቀይ ከለር ያለው ነው ስለዚህ እዚህ ጋር አንደኛው ስትራንድ ይሄ አለ ሁለተኛው ስትራንድ ዳብል ስትራንድ ነው ማለት ነው ኢን ቢትዊን ምኖች አሉ ቤዞች አሉ ናይትሮጂነስ ቤዝ የምንላቸው ሜቢ እዚህ ጋር ለምሳሌ ሰማያዊ ከለር የሆነው እዚህ ጋር እንደምታዩት አድኒን ነው እዚህ ጋር ቀይ ከለር ደግሞ ቲያሚን ነው ስለዚህ ሁሉ ጊዜ አድኒን ከቲያሚን ጋር ፔር ይሆናሉ ቤዝዶን ቻርግ አፍሩል ማለት ነው ጓኒን ደግሞ ከማንጋ ጆይን ያደርጋሉ ከሳይቶሲን ጋራ ስለዚህ ናይትሮጂነስ ቤዝ አራት ናይትሮጂነስ ቤዝ ዲኤንኤ ውስጥ አሉ አንደኛው አድኒን ነው ሁለተኛው ቲያሚን ነው ሶስተኛው ሳይቶሲን ነው አራተኛው ጓኒን ነው ስለዚህ ሁሉ ጊዜ ቢሆን አድኒን ከማንጋ ቦንድ ያደርጋል ከቲያሚን ጋር እሱን ቦንድ ለማድረግ ደግሞ ሁለት ሃይድሮጅን ቦንዶች ያስፈልጋል ስለዚህ እዚህ ጋር አድኒን እና ቲያሚን ቦንድ የሚሆንበት በሁለት ሃይድሮጅን ቦንድ ነው እዚህ ጋር ደግሞ ሳይቶሲን እና ጓኒን በመናይበት ጊዜ ሶስት ሃይድሮጅን ቦንድ ያስፈልጋል አንድ እዚህ ጋር አለን እዚህ ጋር ሁለት አለን ሶስት እዚህ ጋር አለን ሶስት ቦንዶች ያስፈልጋል ለምንድን ነው ስንል ኦልሞስት ስትራክቸሩን በመታየበት ጊዜ የጓኒን እና የሳይቶሲን ስትራክቸር በመታየበት ጊዜ ኦልሞስት ሶስት ቦንድድ መፍጠር የሚችል ስትራክቸር አለ እሱን ማየት ትችላላችሁ ስለዚህ ዲኤንኤ ሪፕሊኬሽን ሲካሄድ ሞስትሊ ኢኒሼሽን ወይም ደግሞ የበብል ፎርም ለማድረግ የሚጠቀሙት ምንድነው አድኒን እና ቲያሚን ወይም ደግሞ ደብል ቦንድ ያለውን ይመርጣሉ ፕሮቲኖች ማለት ነው ለምንድነው ይሄ የሆነበት አድኒንና ቲያሚን በደብል ቦንድ እንደተያዘው ሳይቶሲንና ጓኒን ደግሞ በትሪፕል ቦንድ ነው ስለዚህ ስትሬንግዝን በመናይበት ጊዜ ትሪፕል ቦንዱ ከደብል ቦንዱ ሰማት ዛት ኢዝ ስትሮንግ ነው ስለዚህ ስትሮንግ የሆነውን ደግሞ ለኦሪጅን ኦፍ ሪፕሊኬሽን ወይም ደግሞ እነዚህ ፕሮቲኖች ወይም ኢንዛይሞች ይሄንን ብሬክ ለማድረግ ኦልሞስት ኢዚሊ ብሬክ ስለማያደርጉት ደብል ቦንዱን ይመርጣሉ ማለት ነው ስለዚህ እዚህ ጋር የምናየው ደግሞ ባክ ቦን ነው ስለዚህ ይሄ ባክ ቦኑ ደግሞ ማንና ማን ይዟል ዛት ኢዝ ዘ ሹገር ኤንድ ፎስፌት ማለት ነው ስለዚህ እዚህ ጋር እንደምታዩት 5 ካርበን ነምበር ወይም ፔንቶ ሹገር አለ ፕላስ ዛት ኢዝ ዘ ፎስፌት አለ ኦኬ አሁን ይሄ ስትራክቸሩ ይሄንን ከመሰለ እንዴት ነው ሪፕሊኬት የሚያደርገው የሚለውን ወደ ሪፕሊኬሽኑ ስንሄድ so let's see the steps in DNA replication ስለዚህ DNA ሪፕሊኬት እንዴት ነው የሚያደርግ ስቴፖቹ እነማን ናቸው የሚለውን እንግዲህ እንደሚታወቀው the process of DNA is very complex በጣም ኮምፕሌክስ የሆነ ስቴፕ ነው ኢቭን በዚህ ስቴፕ ውስጥ ብዙ ፕሮቲኖች ብዙ አይነት ኢንዛይሞች ኢንቮልቭ ያደርጋሉ ስለዚህ ጀነራላይዝ እናደርገው ግን
ይሄንን ስቴፕ ሜቢ በሰባት መከፈል እንችላለን። ስለዚህ የመጀመሪያው ኢኒሼሽን ነው፣ ሁለተኛው ፕራይመሪ ሲንተሲስ ነው፣ ሶስተኛው ሊዲንግ ስትራንድ ሲንተሲስ ነው፣ አራተኛው ላጊንግ ስትራንድ ሲንተሲስ ነው፣ አምስተኛ ፕራይመሪ ሪሙቫል ነው፣ ስድስተኛው ላይጌሽን ነው፣ ሰባተኛው ላይ መጨረሻው ተርሚኔሽን ነው። ስለዚህ ምን ማለት ነው የሚለውን አጠራ አድርገን ለማየት ያክል ዶክ የመጀመሪያው ለምሳሌ ኢኒሼሽን ስቴጅ ላይ በመናይበት ጊዜ እንግዲህ እንዳልነው ዲኤንኤ ዳብል ስትራንድድ ነው። ስለዚህ አንደኛው ከ5 ፕራይም ወደ 3 ፕራይም ነው፣ ሌላኛው ደግሞ ከ3 ፕራይም ወደ 5 ፕራይም። ምክንያቱም ኦፖዚት እና አንቲ ፓራለል ናቸው ስላልን ማለት ነው። ስለዚህ ኢሚዲየትሊ ምንድነው ዲኤንኤ ዳብል ስትራንድ በዚህ ወይ ለምሳሌ ይሄኛው አንድ ስትራንድ ይሄ ደግሞ ሌላ ስትራንድ ብለን በዚህ ወይ ብንይዘው ኢሚዲየትሊ ኦልሞስት አንዋይንድ አይሆንም፣ ወይም በሄልኬዝ ኢንዛይም ኢሚዲየትሊ አንዋይንድ አይሆንም። ስለዚህ ለሄልኬዝ ኢንዛይም እንዲመጣና ይሄንን ስትራንድ ኦልሞስት ሰፓሬት እንዲያደርግ ወይም ደግሞ የዲኤንኤ ስትራንዱን አንዋይንድ እንዲያደርግ መንገድ ጠራጊዎች አሉ። ስለዚህ እነዚህ ምንድናቸው ወይም ደግሞ ሁኔታዎቹን የሚያመቻቹ ፕሮቲኖች አሉ። እነዚህ ፕሮቲን ምን ይባላሉ? ዲኤንኤ ኤ ፕሮቲን። ስለዚህ መጀመሪያ ሄልኬዝ ኢንዛይም አንዋይንድ ከማድረጉ በፊት ዛት ኢዝ ዘ ሳይት ኦፍ ኦሪጂን ኦፍ ሪፕሊኬሽን መጀመሪያ ኢኒሼት ይደረጋል ማለት ነው። ስለዚህ ምን ይሆናል ማለት ነው? ሳም ሶርት ኦፍ ሞዲፊኬሽን ቼንጅ ይሆናል። ስለዚህ ሞዲፊኬሽኑ በዚህ ወይ ነው የሚሆነው። ስለዚህ እዚህ ጋር ኦልሬዲ ስትሬት ነበረ፣ እዚህ ጋር ግን ሰማት ምን ሆነ ማለት ነው? ኦልሞስት በዚህ ወይ የነበረው ላይክ በዚህ ወይ ሆነ ማለት ነው። ስለዚህ ልክ ስትራክቸሩ በዚህ ወይ ነበረ፣ አሁን ምን ሆነ ማለት ነው? ኦሪጂን ኦፍ ሪፕሊኬሽን ኢኒሼት ሆነ ማለት ነው። ይሄንን ደግሞ ኦሪጂን ኦፍ ሪፕሊኬሽን ምን ላይ ያተኩራል ብለናል ቅድም ላይ ቲ እና ኤ ጆይን የሆኑበትን ወይም ዳብል ቦንድ ያለው፣ ምክንያቱም ዳብል ቦንዱ ከትሪፕል ቦንዱ ጂሲ ጆይን ከሆነበት ወይም ጓን እና ሳይቶሲን ጆይን ከሆኑበት ቦንድ ኦልሞስት ዊክ የሆነ ስለሆነ ፕሪፈር ያደርጋሉ ብለናል። ስለዚህ ቲኤ የሆነ ዛት ኢዝ ቦንድ ወይም ደግሞ ሊንኬጅ ላይ ምን ያደርጋሉ ማለት ነው? ይሄኛው ኦሪጂን ኦፍ ሪፕሊኬሽን የምንለው ወይም ይሄ አይነት ሼፕ ፎርም ይደረጋል። ስለዚህ ይሄ ምንድነው? ኦሪጂን ኦፍ ሪፕሊኬሽን ይባላል። ይሄንን ልክ ይሄንን ስትራክቸር ኢኒሼት የሚያደርጉት እነማን ናቸው ስንል ይሄንን ኢኒሼት የሚያደርጉልን ፕሮቲኖች ናቸው። ዚስ ፕሮቲን ኢዝ ኖን አስ ዲኤንኤ ኤ ፕሮቲን። ስለዚህ ዲኤንኤ ኤ ፕሮቲን የምንለው ኢት ኢዝ ኤ ፕሮቲን which is used to for initiate the origin of replication። ስለዚህ ኦሪጂን ኦፍ ሪፕሊኬሽን ኢኒሼት የሚያደርግልን ፕሮቲን ዲኤንኤ ኤ ፕሮቲን ይባላል ማለት ነው። እንግዲህ እንደሚታወቀው ኢቭን ዳብል ስትራንዱ አንዋይንድ በሚሆንበት ጊዜ ወይም ደግሞ ሰማት ኦሪጂን ኦፍ ሪፕሊኬሽኑ እዚህ ጋር ዲተርማይን አድርገናል አሁን። ስለዚህ እንግዲህ ምንድነው ሁለቱም ስትራንዶች ምንድናቸው? ዴ አር ኮምፕሊመንታሪ ናቸው። ስለዚህ የያዙት ቤዝ ምንድነው? አድኒን ቲያሚን ወይም ደግሞ ጓኒን ሳይቶሲን። ስለዚህ እነዚህ ምንድነው ሪጆይን ሊያደርጉ ይችላሉ። ስለዚህ ሪጆይኑን ወይም ደግሞ ሪጆይን እንዳያደርጉ ወይም አኒሊንግ ፕሮሰስ እንዳይካሄድ ምን ያስፈልጋቸዋል ማለት ነው? አናዘር ስትራክቸር አናዘር ሞለኪውል ያስፈልጋል ወይም ሰብስታንስ ያስፈልጋል። ይሄ ደግሞ ምን ይባላል? እዚህ ጋር በየሎ ከለር እና በፒንክ ከለር እዚህ ጋር የምታዩት ፒክቸሩ ላይ ምን ይባላል ማለት ነው? ሲንግል ስትራንድ ባይንደርስ ይባላል ወይም ደግሞ ሲንግል ስትራንድ ባይንዲንግ ፕሮቲን ይባላል። ስለዚህ ይሄ ሲንግል ስትራንድ ባይንዲንግ ፕሮቲን ኦልሞስት ይሄኛው ሪፕሊኬሽን በብል ፎርም ከሆነ በኋላ ሁለቱ ሪጆይን እንዳያደርጉ ፕሮቴክት ያደርጋል ማለት ነው። ስለዚህ ይሄ ሲንግል ስትራንድ ባይንደርስ ወይም ደግሞ ባይንዲንግ ፕሮቲን ኦልሞስት የዚህን ሪጆይን እንዳያደርጉ ፕሮቴክት ካደረገ በኋላ ምንድን ነው የሚደረገው ማለት ነው? ቶታል ይሄ ኦሪጂን ኦፍ ሪፕሊኬሽን ይባላል። ስለዚህ ኦሪጂን ኦፍ ሪፕሊኬሽን ዲተርማይን ወይም ደግሞ ኢኒሼት የሚደረገው በዲኤንኤ ፕሮቲን ኢኒሼት ይደረጋል። ሪጆይን እንዳያደርጉ ደግሞ ሲንግል ስትራንድ ባይንደርስ ወይም ደግሞ ባይንዲንግ ፕሮቲን ፕሮቴክት ያደርጋሉ። ዘን ከዚህ በኋላ ሄልኬዝ ኢንዛይም ይመጣል። ሄልኬዝ ኢንዛይም ይመጣና ይሄንን ስትራንድ ምንድን ነው ምን ያደርገዋል ማለት ነው? ዘይ ጀስት አንዋይንድ ኤዘር ቱ ኢን ዚስ ዳይሬክሽን ኦር ሜቢ ኢን ዚስ ዳይሬክሽን ማለት ነው። ስለዚህ እንዳስፈላጊነቱ ፍሮም ሂር ዋን ቱ ሂር ዋን ኦር ሜቢ ሂር ቱ ሂር ምን ያደርጋል ማለት ነው? ዛት ኢዝ ከት ወይም ደግሞ አንዋይንድ ያደርጋል ማለት ነው። ኦኬ ለምሳሌ የመጀመሪያውን አንዱን እንውሰድ እና ሜቢ ሙቭመንቱ ኢን ዚስ ዳይሬክሽን ነው ብለን እንውሰድ እና እንግዲህ ዋንስ ሪፕሊኬት ካደረገ በኋላ ፕራይመሪ ሲንቴሲስ ነው። አሁን ዲኤንኤ ሲንቴሲስ ለማድረግ መጀመሪያ ላይ ኒውክሊዮታይዶችን የሚደረድርልን ኢንዛይም አለ። ይሄ ኢንዛይም ዲኤንኤ ፖሊመሬስ 3 ይባላል። ስለዚህ ይሄ ዲኤንኤ ፖሊመሬስ ራሱን ችሎ መስራት አይችልም ወይም ደግሞ ኒውክሊዮታይዶችን መደርደር አይችልም። ምን ያስፈልገዋል? ኢኒሼተር ሞለኪውል ያስፈልገዋል። ይሄ ኢኒሼተር ደግሞ ምንድነው? ፕራይመሪ ሲንተሲስ የምንለው ነው። እንዴት ነው ፕራይመሪ ሲንተሳይዝ የሚሆነው የሚለው ሉክ
ስለዚህ ይሄ parent አሉ ነው ወይም ደግሞ parent chain ወይም ደግሞ template የምንለው ነው again እዚህ ጋም another template አለን ስለዚህ double የነበረው ወደ single ወይም ደግሞ singly unwind ሲሆን ሁለት strand ነው የሚኖረው ስለዚህ አንደኛው 3 prime ነው opposite end 5 prime ነው ማለት ነው ስለዚህ helicase enzyme ይመጣና እዚህ ጋር ያሉትን nucleotide-ዎችን ወይም ደግሞ የDNA structure ልክ በዚህ ወይ የነበረው unwind ያደረገ ወይም ደግሞ unzip ያደረገ ይሄዳል helicase enzyme ማለት ነው so immediately እንግዲህ helicase enzyme በዚህ ወይ nucleotide-ዎችን ወይም ደግሞ የDNA strand-ን unwind ወይም unzip ያደረገ በሚሄድበት ጊዜ DNA synthesis ወይም replication እንዲካሄድ initiator-ዎች ያስፈልጋሉ ብለናል ይሄኛው initiator ለprimer synthesis የሚያገለግለው primase የተባለ enzyme ይመጣና small fragments of RNA molecules-ን እዚህ ጋር bind ያደርጋል ወይም ደግሞ የመጀመሪያው strand ላይ ለምሳሌ 3 prime አለ ወደዚህ at the end 5 prime እናገኛለን again from here one ለምሳሌ እዚህ ጋር እንግዲህ parent ወይም ደግሞ template 3 prime ነው so ወደዚህ ስንሄድ ምንድነው እናገኘው 5 prime እናገኛለን ማለት ነው again እዚህ ጋር 5 prime ነው ስለዚህ 5 prime ከሆነ ወደዚህ ስንሄድ የምናገኘው ምንድነው 3 prime ነው ማለት ነው ኦኬ ስለዚህ newly synthesized የሚሆነው እዚህ ጋር 3 prime ከሆነ newly synthesized የሚሆነው opposite end antiparallel ስለሆነ 5 prime ይሆናል ዘን እዚህ ጋር 3 prime ይሆናል እዚህ ጋር 5 prime የፓረንታል ወይም ደግሞ የቴምፕሌቱ 5 prime ከሆነ newly synthesized የሚደረገው 3 prime ይሆናል ማለት ነው ስለዚህ DNA polymerase 3 የምንለው enzyme ወይም ደግሞ DNA synthesis ሁልጊዜም የሚካሄደው 5 prime ከ 5 prime ወደ 3 prime end ነው ምክንያቱም እንድነው 3 prime የምንለው ላይ OH- ወይም hydroxyl ion ስላለ ይሄ ደግሞ almost lone pair electron አለው reaction ለመፍጠር ወይም ደግሞ reaction ለማካሄድ በጣም safe ነው ማለት ነው ስለዚህ nucleotide-ዎችን ወደዚህ end ይደረድራል ወይም add ማድረግ ይችላል ማለት ነው 5 prime ላይ ስንመጣ ግን የምናገኘው ምንድነው that is the pentose sugar ነው ስለዚህ pentose sugar ደግሞ almost reaction የሚፈጥርበት ሳይት የለውም ማለት ነው ኦኬ ስለዚህ እዚህ ጋር ምንድነው ለምሳሌ እዚህ ጋር 1 2 3 ስለዚህ 3 ስትራንዶችን እዚህ ጋር አድ አደረገልን እነዚህ ደግሞ ከፓረንታሉ ጋራ ኮምፕሊመንታሪ ናቸው አሁን ምን ሆነ ማለት ነው primary synthesis ሆነ ማለት ነው ስለዚህ once primary synthesis ከሆነ በኋላ እንግዲህ helicase enzyme በዚህ ወይ unwind ያደረገልን ይሄዳል ብለናል ዘን እዚህ ጋር ደግሞ ማናለን ፕራይመር ስለዚህ ይሄ ፕራይሜዝ ኢንዛይም አድ ካደረገ በኋላ ይሄ ሌላውን ስራ ማን ነው የሚቀጥለው ማለት ነው ዲኤንኤ ፖሊመሬዝ 3 አድ ያደረገ ኒኩሎታይዶችን ይቀጥላል ማለት ነው ኦኬ how it can be look ስለዚህ so የመጀመሪያው ስትራንድ ለምሳሌ ሶስተኛው ስቴጅ ላይ ሊዲንግ ስትራንድ ሲንተሲስ ብለናል ስለዚህ እንግዲህ ይሄ 3 ፕራይም ነው ፓረንታል ቻይኑ ነው newly synthesized 5 prime ነው ከ5 prime ወደ 3 prime ያለምንም ችግር DNA polymerase 3 add ማድረግ ይችላል ስለዚህ ይሄኛው ያለምንም ችግር DNA polymerase 5 prime to 3 prime ነው plus to that ይሄ ወደዚህ ደግሞ replication fork ይባላል ስለዚህ ሁለቱንም ያሟላል ስለዚህ ያለምንም ችግር DNA polymerase ከ newly synthesized የሚሆነውን strand 5 to 3 prime end add ያደረገ ሲሄድ ምን እንለዋለን ማለት ነው which is known as that is the leading strand or continuous strand እንለዋለን ስለዚህ በዚህ ወይ እዚህ ጋር helicase enzyme unwind ያደርጋል DNA polymerase 3 ደግሞ that is base-ዎችን adenine thymine guanine እና cytosine እነዚህ አራት nitrogenous base-ዎችን ከparental-ሉ ጋራ complementary የሆኑትን add add ያደረገ ይሄዳል ማለት ነው እዚህ ጋር ደግሞ ምን አለን topoisomerase አለ ኦኬ ወደሱ ከመሄዳችን በፊት lagging እንጨርስ ስለዚህ ሊዲንግ ስትራንድ ወይም ደግሞ ኮንቲኒየስ ስትራንድ ያለምንም ችግር የዲኤንኤ ሲንተሲስ የሚካሄድበት ሊዲንግ ስትራንድ ኦር ኮንቲኒየስ ስትራንድ ብለን እንጠራዋለን ሁለተኛው ስትራንድ ላይ ግን ሉክ እንግዲህ ፓረንታሉ 5 to 3 ነው እዚህ ጋር 5 ነው ወደዚህ ጋር 3 ነው ያለው ኒውሊ ሲንተሳይዝድ የሚሆነው 3 ነው እዚህ ጋር ያለው ማን ነው ማለት ነው 5 prime ነው ማለት ነው ስለዚህ ዲኤንኤ ሲንተሲስ ወዴት ነው የሚካሄደው ኢን ኦፖዚት ነው ማለት ነው ኢን ኦፖዚት ዳይሬክሽን that is ኢን ኦፖዚት ቱ ሪፕሊኬሽን ፎርክ ሪፕሊኬሽን ፎርኩ የሚካሄደው ሉክ ወደዚህ ጋር ነው replication fork ይሄ ነው ነገር ግን away from the replication fork ይካሄዳል ማለት ነው ነገር ግን 5 to 3 prime ስለሆነ ምን አድ ያደርግልናል ማለት ነው DNA polymerase አድ ያደርጋል ኦኬ so look for example እዚህ ጋር አንድ segment of RNA አድ ያደረገ እዚህ ጋር another segment አድ ያደረገ እዚህ ጋር another segment አድ ያደረገ even replication ወደዚህ በሚሄድበት ጊዜ ሌላም አድ ያደረገ ይሄዳል ማለት ነው so ይሄ primase enzyme ነው then ከዚህ በኋላ ምንድነው almost ለምሳሌ
ከዚህ ከዚህ ያለውን ዲኤንኤ ፖሊመራይዝ መጣና አድ ያደርጋል ኒኩሎታይዶችን ፕላስ ከዚህኛው ደግሞ አሁንም አድ ያደርጋል አገን አድ ያደርጋል አገን ከዚህም ከሆነ ደግሞ አድ ያደርጋል ስለዚህ አሁን እዚህ ጋር ስንት ፍራግመንት ሆነ ማለት ነው አንድ በቢጫ ከለር እዚህ ጋር አለ ሁለት ፍራግመንት እዚህ ጋር አለ ሶስት ፍራግመንት አስዩም እዚህ ጋር አራት ፍራግመንቶች አሉ ስለዚህ ይሄ ምንድነው መሃሉ ላይ ብሬክ ብሬክ አለው ብሬክ ብሬክ የሆነው ምንድነው ኦልሞስት ኮምፕሊትሊ ሲንተሳይዝ አይሆንም ለምሳሌ እዚህ ጋር ከዚህ እስከዚህ ድረስ ዲኤንኤ ሪፕሊኬሽን ተካሂዶ ከሆነ ወይም ሄልኬዝ ኢንዛይም ያለውን የዲኤንኤ ስትራንድ እስከዚህ መጀመሪያ ሊከፍት ይችላል ስለዚህ አንድ ፕራይመሪ ያስፈልጋል ሜቢ ከዛ በኋላ ደግሞ እስከዚህ ሊከፍት ይችላል ሌላ ፕራይመሪ ያስፈልጋል አሁንም ይያለ 3 4 ስለዚህ ፍራግመንትድ ነው የሚሆኑት ማለት ነው ስለዚህ እነዚህ ፍራግመንትድ የሆኑት ምን ይባላሉ we call them as that is okazaki fragment ብለን እንጠራቸዋለን this is known as okazaki fragment okazaki fragment ብለን እንጠራቸዋለን ማለት ነው so this okazaki fragment is generally known as lagging strand ብለን እንጠራቸዋለን ማለት ነው ወይም ደግሞ discontinuous strand this is continuous strand እንላቸዋለን ማለት ነው ነገር ግን ይሄ discontinuous ወይም ደግሞ disconnected ሆኖ አይቀር ምን ያደርጋል ማለት ነው ሌላ ኢንዛይም ይመጣና ይሄንን ጆይን ያደርጋል ኦኬ how it can be look ለምሳሌ እዚህ ጋር ዲኤንኤ ፖሊመሬዝ 1 ይመጣል ዲኤንኤ ፖሊመሬዝ ኢንዛይም 1 ይመጣና ምንድነው የሚያደርገው ይሄንን አርኤንኤ የነበረውን ሪሙቭ ያደርጋል ስለዚህ በማን ሪፕሌስ ያደርጋል በዲኤንኤ እዚህ ጋር ምንድነው ፒንክ ከለር የነበረውን ኦልሞስት በብሉ ከለር ያደረኩት ነው ይሄ ምንድነው ዲኤንኤ ፖሊመሬዝ 1 ማለት ነው ስለዚህ ዲኤንኤ ፖሊመሬዝ 1 በዚህ ወይ ሪሙቭ ካደረገው በኋላ ላይጌዝ የተባለው ኢንዛይም ይመጣና ይሄንን ምን ያደርጋል ማለት ነው ጆይን ያደርጋል ማለት ነው ጆይን ያደርጋል ስለዚህ በዚህ ወይ ይመጣና ኦልሞስት ሁሉንም ጆይን ሲያደርጋቸው ኦልሞስት ቢጫ ይሆናል that is DNA synthesized ይሆናል ማለት ነው ስለዚህ ይሄ ምንድነው ላጊንግ ስትራንድ የምንለው ኦኬ ስለዚህ ኢኒሼሽን እንዴት እንደሚካሄድ አይተናል ፕራይመሪ እንዴት ሲንተሳይዝ እንደሚሆን አይተናል ሶስተኛው ላጊንግ ስትራንድ አራተኛው ደግሞ አይ ሚን ሊዲንግ ስትራንድ አራተኛው ደግሞ ላጊንግ ስትራንድ እንዴት እንደሚሰራ ወይም ደግሞ እንዴት ፐርፎርም እንደሚሆን አይተናል ስለዚህ ከዚህ በኋላ አርኤንኤ ወይም ደግሞ ፕራይመሪ እንዴት ሪሙቭ እንደሚሆን ስድስተኛው ስቴፕ ነው ኦልሞስት በዲኤንኤ ፖሊመሬዝ 1 ይሄኛው ፕራይመሪ ሪሙቭ እንደሚሆን አይተናል ሰባተኛው that is also known as termination የምንለው ኦኬ ሉክ ዚጋ ኢንዛይም አለ ይሄ ኢንዛይም ምን ይባላል the enzyme is known as topoisomerase ይባላል topoisomerase ምንድነው ኦልሞስት እዚጋ እንደምታዩት የዲኤንኤ ስትራክቸር ሄሊክስ ነው ስለዚህ ሄሊክስ ማለት ልክ ስትራክቸሩ ኦልሞስት ሄሊካል የሆነ ወይም ደግሞ አንዱ ባንዱ እንደ ገመድ የተጠመጠመ ነው ማለት ነው ስለዚህ ይሄኛው ካንዱ ስቴጅ ዘ ለምሳሌ አንዱን ገመድ እንደዚህ በምንስብበት ጊዜ ምን እየሆነ ነው የሚሄደው coiled ይሆነ በጣም እየተጠመጠመ ይሄዳል ቤት ቼክ ማድረግ ትችላላችሁ ስለዚህ ይሄኛው ምንድነው በዲኤንኤ ሪፕሊኬሽን ጊዜ ልክ እንደዚህ አይነት ሲቹዌሽን ወይም ደግሞ ሲቹዌሽን ሃፕን ስለሚያደርግ ሜካኒካሊ ዳሜጅ ይሆናል የዲኤንኤ ስትራክቸር ዲኤንኤ ስትራክቸር ደግሞ due to that is the super coiling or over twisting የዲኤንኤ ስትራክቸር ምን ይሆናል ሜካኒካሊ ዳሜጅ ይሆናል ስለዚህ ሜካኒካሊ ዳሜጅ ከሆነ ደግሞ ዲኤንኤ ሪፕሊኬሽን በትክክል አይካሄድም ማለት ነው ስለዚህ ይሄንን ፕሮሰስ ወይም ደግሞ ይሄንን ፕሮብለም ኦቨርካም ለማድረግ ምን አይነት ኢንዛይም አላቸው that is topoisomerase enzyme ስለዚህ ይሄኛው topoisomerase enzyme ምንድነው የሚያደርገው which is important for preventing the super coiling of DNA molecule ማለት ነው ስለዚህ super coiled እንዳይሆን ያደርጋል ሁለት ኢንድ አለው አንደኛው ከተር ኢንድ ነው ስለዚህ over twist ሲያደርግ ከት ያደርጋል again ከት ካደረገ በኋላ less ወይም ደግሞ loosely almost attached በሚሆንበት ጊዜ እንደገና መልሶ ደግሞ ምን ያደርጋል ማለት ነው join ያደርጋል ስለዚህ ሁለት ዶሜኖች አሉ topoisomerase አንደኛው cutting domain ነው ልክ እንደ endonuclease ማለት ነው ሁለተኛው ደግሞ join የሚያደርግ እንደ ላይጌዝ ወይም ደግሞ ላይጌት ያደርጋል ማለት ነው ኦኬ so በዚህ ወይ ምንድነው ፕሮሰሱ ይከተላል leading እና lagging strand በዚህ ወይ synthesize ይሆናል finally ግን መቼኖስ replication ወይም ደግሞ synthesisው የሚቆመው ስንል that is termination የምንለው stage አለ ስለዚህ termination stage ላይ ለምሳሌ termination የምንለው ምንድነው ወይም ደግሞ termination እንዴት ነው terminate የሚያደርገው ወይም synthesize መሆኑን stop የሚያደርገው helicase enzyme cut unwind እያደረገ የሚሄደውን stop የሚያደርገው ወይም ደግሞ ስራውን የሚያቆመው መቼ ነው ስንል ልክ እንግዲህ ምን ብለናል እያንዳንዱ በዚህ ውስጥ ቤዞች አሉ nitrogenous ቤዞች አሉ ስለዚህ እነዚህ nitrogenous ቤዞች
لمثال زيغا نيتروجينس بيزوتش نورالو زيغا نيتروجينس بيزوتش نورالو So for example from this one for example bring this one when UAG link kagenye وين دغمو UAA وين دغمو وين بدي ان يسل متا U T replace لمنون TAG that is another one also TAA مالترو وين دغمو UGA سلازي النازي من دنو stop code نبالان سلازي helicase enzyme لك بزي هارنج مسل متا for example زيغا U بيهون let us draw by read زيغا U بيهون እዚ ጋ ዩ ቢሆን እዚ ጋ ደግሞ ኤ ቢሆን ዩ ባይ ኤ ማለት ነው ዩ ዘን እዚ ጋ ደግሞ ኤ አሲው እዚ ጋ ደግሞ ማን አለ ማለት ነው ዩ አለ ዘን ከዛስ እዚ ጋ ፎር ኤግዛምፕል ጂ ሌት ሲ በታች በኩል ደግሞ ሲ ስለዚህ እዚ ጋ ስንመጣ ዩ ጂ ኤ አለ ስለዚህ ይሄ በሚሆንበት ጊዜ ምንድነው ስቶፕ ኮድ የመጨረሻው እንደሆነ helicase enzyme ይረዳል ዘን ያኔ ምን ያደርጋል ማለት ነው unwind unwind ማድረጉን ያቆማል ማለት ነው ያኔ የመጨረሻው termination stage ወይም ደግሞ final stage የምንለው የDNA replication ነው ዘን ምን ያደርጋል ማለት ነው almost that is the leading strand and the lagging strand ምን ይሆናሉ immediately terminate እንዳደረገ twist ይሆናል ወይም ደግሞ helical structureውን ይይዛሉ ማለት ነው that is the normal DNA structure ይሄ ይመስላል ማለት ነው so ይሄንን በአኒሜሽን ለማሳየት ያክል look DNA structure ነው ስለዚህ ይሄ DNA structure unwind ወይም unzip ይሆናል ስለዚህ newly synthesized እዚህ ጋር ከ5 prime ወደ 3 prime continuously synthesized ይደረጋል leading strand እንለዋለን ሁለተኛው በዚህ ጋር ግን lagging strand ነው 5 to 3 ሳይሆን 3 to 5 ስለሆነ opposite primase enzyme ይመጣና short fragment of RNA add ያደርጋል ከዛ ዲኤንኤ ፖሊመረዝ ይሄንን በመከተል ምን ያደርጋል ማለት ነው ኒውክሊዮታይዶችን ወደዚህ አድ ያደርጋል ሶ በዚህ ወይ ፕሮሰሱ ይቀጥላል ስለዚህ ፕሮሰሱ ሲቀጥል ኦልሞስት ዲኤንኤ ፖሊመረዝ አሁንም አድ ያደርጋል ዘን ፕሪሜራይዝ ኢንዛይም ይመጣና ሾርት ፍራግመንት ያደርጋል ከዛ ዲኤንኤ ፖሊመረዝ ኒውክሊዮታይዶችን ይደረድራል ስለዚህ በዚህ ወይ አድ ከተደረገ ወይም ደግሞ ሲንተሲሱ ካቆመ ተርሚኔሽን ስቴጅ ላይ ከደረሰ በኋላ እዚህ ጋር ያለው እነዚህ አረንጓዴዎቹ በዲኤንኤ ፖሊመሬስ 1 ሪሙቭ ይደረጋሉ ማለት ነው ሪሙቭ ይደረጉና በማን ሪፕሌስ ይደረጋሉ በዲኤንኤ ከዛስ ላይጌዝ ኢንዛይም ይመጣና ላይጌት ያደርጋቸዋል ከዛ በኋላ ሴንተሳይዝ ኒውሊ ሴንተሳይዝ የሆኑ ትዊስት ይሆናሉ ማለት ነው